አቤስቲ አጭር ነገር ንገረን ስለዚህ HR128 እንግዲህ ዛሬ በአሜሪካ ኮንግረስ አልፏል ይሄ ብዙ ኢትዮጵያን ርብርብ ያደረጉበት ብዙ ጥረት የተደረገበት ሪዞሉሽን ስለሆነ ሁላችንም እንኳን ደስ አለን ትግሉ ይቀጥላል አመሰግናለሁ እስቲ ወንድማችን ምን ተሰማ ንገረን ከፍተኛ ደስታ ነው የተሰማኝ ኦኬ አሁን ደግሞ በኔስም እንደሚያሳልፈውና ፕሬዝዳንቱ ፈርመው የወያኔን የዘረፈውንና የሰረቀውን ንብረት እንኳን እሱን ብናፋግደው አንድ ትልቅ ደስታ ነው እነዚህ ወንጀለኞች ደግሞ እንደልባቸው እንዳይዘዋወሩ እንደምናረግ ተስፋ አደርጋለሁ አመሰግናለሁ እንኳን ደስ አለን ለብዙ ዘመናት ስንታገልለት የነበረው HR እግዚአብሔር ረድቶን በድል ተወተናል በሙሉ ድምጽ አልፏል ከእንግዲህ ወዲህ ወያኔን የትም ቦታ አግኝተን ወደ እስር ቤት መወርወር ነው HR128 already passed ኢትዮጵያውያን ደስ ብሏቸዋል ይሄው ጨርሰን እየወጣን ነው እንኳን ደስ አላችሁ ኢትዮጵያውያን በሙሉ እንኳን ደስ አላችሁ እንኳን ደስ ያለን በተሳተፋቸው ብዙዎቻችን ምስጋናችን ያቀረብን ኮንግረስማን ኮፍማን በደቂቃዎች ውስጥ እዚህ ዋቱን ያረጋል እና ቀጣይና ሌሎች ነገሮችን ያስረዳናል በአሁኑ ሰዓት አብሮን የሚገኙ አባቶች አሉ በእነሱን ጀምርና በተለይ በዚህ HR128 ሻምፒዮን ሆኖ ቀንና ሌሊት ሲሰራ የነበረው ወንድማችን ያልፈር ሰይፍ አለ አብሮን እሱ ይቀጥላል ከዛ ኮንግረስማን ያረጋል ከኮሎራዶ ድረስ ትራቭል አድርገው የመጡ ወንድሞቻችን አሉ አብረውን ያደርጋሉ ሰው አባቶቻችን እባካችሁ ይህንን ቀን እንጠይቃለን አቡነ ፊልጶስ ናቸው የሚናገሩት በፊት እንደተናገረው የሌት ጦር የቀናው ሳትፈሩ በየቀኑ የዲሲ ወራይ የክፍለ ሀገር ያላችሁ አስታውሳለሁ እናንተ አንዳንድ ጊዜም ስራም ያላችሁ አትመስሉም እንደተባለው አሁን ባገር ይወሉ የሚል ነገር አለ እና ሁልጊዜ ሰልፍ ነው ሁልጊዜ ወጥታችሁ አደባባይ እንደተናገራችሁ ነው እግዚአብሔር በቃሉ ሆኖ ደግሞ ያሰባችሁት ይሆንላችኋል ተወጡ ከወረዱ ከደከሙ እግዚአብሔር ይዛል የሚያጠፋ አይደለም እና ዛሬ አንድ ምዕራፍ ላይ ደረስነው ምዕራፉም ያው እንግዲህ አሜሪካኖቹ ጊዜ አንዳንድ ጊዜ ማብራሪያቸው ሲሄድ አንዳንድ ቦታ ላይ ምንድን ነው የምትፈልጉት እንደውም ከአፍሪካ የተሻለ መንግስት የእናንተ ነው ያሉ ሰዎችም አሉ አዎ እንደገና ደግሞ ለምንድን ነው የምትከሱን ነው ሰው እንደየቀነች ጊዜ አንድ መካከላችን አንድ ሰው ተነስቶ 6 ንግግር አሁን ጊዜ ብዙ ሰው ሞቶብናል ብዙ ሰው አልፎብናል ብዙ ሰው ተወንቷል ሙቷል ታስሯል እያለ ስንል በአሁኑ ጊዜ እኛ ምርጫ እነሱ ናቸው ለምን ቴሮሪስት ይዋጉልናል ብሔረሰቦች መብታቸውን ሰጥተዋል ብዙ ነገሮች 6ቱን ዶክተሮችን አካሉ እሳቸው ናቸው ያነበቡልን ትዝ ይለኛል እና አሁን ምናልባት እንደምታውቁት ምንድነው የድሮ አባቶች ጥሩ ይናገሩ ነበር ትግል ላይ ሞትም ሳይሞታል ይሄዳል ትግሉ እስካሁን ቀጥሎ እዚህ ደርሷል አሁን ምናልባት አሜሪካኖች የተረዱን እና ምናልባት ብዙ የሚያውቁ ስለሆነ ዛሬ በጣም ልባችን መታ ነበር እያንዳንዳችን ወይም ደግሞ ይሄ ነገር ይወጣል አይወጣም ስንል
እግዚአብሔር ከእኛ ጋር ሆኖ አሳልፎታል። ደስ ይበላቸው። ወገኖቼ እኛ ኢትዮጵያኖች አዳም እኛ ውስጥ ነጭ ሰው ይኖር ይሆን? አንድም ነጭ ሰው የለም ማለት ኢትዮጵያዊ የሆነ ማለት በጣም እንግዲህ እኮ አንዳንድ ሚክስ የሆነ ሰው ነበሩ። እነዚህ ሁሉ ስለዚህ አንድ ነን፣ አንድነት አለን። አንዲት ሀገር አንድ እግዚአብሔር ብሎ አንዳንድ ጊዜ የሚነገረው በኢትዮጵያ እጅግ የሚያስደስት ነው። በጣም አሳዛኝና በሕይወቴ ወይም በሕይወታችሁ አንዳንድ ያልሆኑ ነገሮች ሰምተናል። እነዚያ ምንድን ነው? የት ነው ሀገርህ? የት ነው ሀገርህ? እኔ ኦሮሞ ነኝ፣ አማራ ነኝ፣ ጉራጌ ነኝ፣ ትግሬው ነኝ ለሚሉ ሰዎች ቦታ እያጡ አንድ ነገር ልንገራችሁ። ሰው ሲናገር ሰምቻለሁ። ደጃዝማች ዘውዴ ገብረስላሴ ታውቋቸዋላችሁ። እጅግ ትልቅ ሰው ነበሩ። በጣም ትልቅ ሰው የደጃዝማች ገብረስላሴ ልጅ ናቸው። በጣም የተማሩ ዶክተሩ ናቸው እና አባታቸው በአንድ ምክንያት አሁን ቦታ አስረው እዛ ነው። ደጃዝማች ዘውዴ ከዚህ ሄደው የት ነው ሀገር ሲሏቸው እንግዲህ ኢትዮጵያ ነኝ ይላሉ። ኢትዮጵያ አይደለም ሀገርን ተናገር። አይ አምቦ ነው የተወለዱት፣ አንተማ ኦሮሞ ነህ ተብሎ ማስሚሰል እና ባሳዩ ቁጥር ኦሮሞ ነኝ እንደ የደጃዝማች ገብረስላሴ ልጅ ነው ላይ ታወቁ ነው ሲሏቸው የለም የተሰጠኝ ነው እያሉ ይሄ መጥፎ ልማድ መጥፎ ስርዓት ነው ወገኖች። ሀገራችን አንዲት ናት፣ ህዝባችንም አንድ ነው። እንዴት አድርጎ መናገር ይቻላል ወገኖች? እስከ መቼስ ድረስ ተጣጣላ ወኮነ ሰሃቀው ስላቀ ለአገዳሜ ነው። ኬንያ እንኳን ምንድን ነው ጠቅላላ ህዝብ ትግል እንደመጣ እንደሆነ ከተጀመረ ጀምሮ የኢትዮጵያ መንግስት ክሪሚናል ነው፣ ወንጀለኛ እና ያንን ባለመረዳት ሁልጊዜ እንደዚህ ነን የኢትዮጵያ መሬቶች ካልሆናችሁ ሁላችሁም ኢትዮጵያ ናችሁ። ለምንድን ነው እንደዚህ ስምር ሆነ? መቼ ነው የምንማረው? ያለነው እኮ አሜሪካ ነው። ብዙዎቻችሁ እዚህም ትምህርት ይወሰዳችኋላችሁ። ነው ማመስገን ነው እንጂ ዛሬ ወቀሳ አልነበረም። ግን ያ ይለመድ አይችልም ለማለት ነው። አባት አንዳንድ ጊዜ ይቆጣል፣ አንዳንድ ጊዜ ይበሳል። እንደው ክፉም ቢሆን ተቀበሉ ይባካችሁ። እና የአንዲት ሀገር ነው ያለችኝ። ኢትዮጵያውያን ነን፣ ኢትዮጵያዊ ነን። እንግዲህ ምናልባት ካሁን በኋላ የዛ ሀገር ሰው ነው የዚህ ተወላጅ የሚል ሰው ጋር ትንሽ አስቸጋሪ ነው። ኢትዮጵያ ሰፊ ሀገር ነች። በመሀል ሀገር የተወለድናለን፣ በዳር ሀገር የተወለድናለን፣ በልዩ ልዩ ቦታ የተወለድናለን። ሁላችንም ግን የኢትዮጵያ ካርታ ውስጥ እስከተወለድን ድረስ ኢትዮጵያውያን ነን እና በዚህ ደስ ሊለን ይገባል። ዛሬ ኦኬ፣ አሁን ኮንግረስማን መጥተዋል። እንግዲህ እዚሁ ላይ እንጨርስ። ያው እንግዳ መጥተዋል። እግዚአብሔር ይስጥልኝ ስለሰማችሁ በጣም አመሰግናለሁ። ከዛ ወጣት ለማለት ኦሮሞ ኮሚኒቲ ኦፍ ዴንቨር ስንሰራ የነበረው አንድ ላይ they get the credit, we go to Mohammed. Hojii kan hojjannee balayyaan keenya kanatti jiru wajjin bakka irra keenya kana gahu irratti hedduu gammanna. Kanaaf biyya takkitti qabnu tan garaagarummaan keenya keessa jiru tan adda addummaan keenya keessa kabajamu
biyya sun waliin ijaaruu irratti waliin biyya sun calaqqeessuu irratti wal qabannee if dura deemnu taatu fiixa baana. Kabaja keenya nuti if kabachiisa. Hojii hojjennu irratti wal cinaa dhaabbannee kun ka Oromoo sun ka Amaaraatti osoo hin jenne akkuma biyya keessaa qabsoon Oromoof Amaarri wal cinaa dhaabbatee itti soso'aa ture sun dargaggoon Oromootis qeerroonis akkasuma kan biraallee soso'anii biyyarraa haati ilma dhabdee abbaan ilma dhabee ilmi haadha dhabee abbaa dhabee sagalee isaanii sun lallabanii sagalee isaanii sun fuudhee asiin gahuudhaan hedduu gammannee bakka Kutunya ke Oromoo Itoophiyaa nama tamu ini serah akan gambaran sekedar kan terus darsan ini mesti pemain saja ደስተኞችን እናንተም ደስተኞች እንደሆናችሁ ከፊታችሁ ያስተዋውቃል። በጣም ደስ አለን እላለሁ። እዛች ሀገር ኢትዮጵያ የምትለውን ሀገር አንድ ላይ የአንድ ሀገር ህዝብ መሆናል ያለን ዲፍረንስ ያለን ልዩነት የዛ ሀገር ውበት ሆኖ የእያንዳንዳችን ዲፍረንስ የእያንዳንዳችን መለያየት ክብር ተከብሮ መኖር አለበት። ያንን ክብር ደግሞ እኛ በራሳችን ይሄ አማራ ነው ኦሮሞ ነው በሚል ሳንከፋፈል ላቺ አንድ ሀገር ለመገንባት ያለንን ክብር ከዚሁ መግለጽ አለብን። ይሄንን ስራ ደግሞ ልክ አሁን እንደጀመርነው በቀጥለን ለቀጣዩ ስራ ዝግጁ መሆን እንዳለብን I can only be with you for a few minutes. I have to get back and finish voting. Yeah. But what an extraordinary achievement today with all the pressure of the Ethiopian government to stop the vote, to delay the vote, and to try to get opposition to go against the vote. At the end of the day, they failed. Yeah. Yeah. Because they were wrong. I mean, they failed because they could not, at the end of the day, convince the Congress of the United States that it was right to look the other way, to deny that there were these horrible human rights abuses going on in a regime, in a government that the United States was supporting. And so, at the end of the day, the members of Congress who supported this government could not face that ugly truth. Yes. Could not come down to the House floor and defend this government. They could not. One of them could do it. Because they were wrong. And I just want to thank all my Colorado team. Can I get my Colorado team? Come on. This was the working group that I relied on in Colorado, that I met with all the time to give me direction, to talk about policy, talk about strategy, to how to get this resolution moved forward. Certainly a lot of other people helped as well, but I did rely on this group right here to give me the inspiration, to give me the wisdom, and to tell me how to move forward. And it was a hard fight to get to this day. God bless everybody for being here today. I just want to say, Congressman Mike Hoffman has been the best friend for our community in Colorado. It's been a great honor and privilege, tireless, relentless fighter of champion for human rights. And Congressman represents to us our hope in the best ideals America represents. As we're all immigrants and Ethiopian Americans here, this is the dream, this is what America stands for, and we're proud of you. Ethiopians in Colorado, we want to give this as our unbreakable bond with our community, this medalla for our Congressman. Thank you.
There's been several human rights organizations that have tirelessly worked hard to make this resolution a reality. There's been none that's worked as hard as the Torture Survivor Abolition Ash organization. They, for years, supported Ethiopians who've been victims of torture for the past decades. And from task manager Andrea Barron is here with us, and we would like to say thank you for all that you've done for Ethiopians and all torture survivors. I'm going to begin with something I wasn't planning on doing. So my Jewish grandparents immigrated to the United States about 100 years ago when they were being persecuted because they were Jews, and they came to this country not as political refugees but escaping persecution. And that's why the Jewish community has been so strongly supportive of the immigrant community of immigrants and refugees under this particular administration. And, you know, I'm looking around and I'm thinking, I'm hoping, I'm so excited that maybe torture and other human rights abuses will be reduced in Ethiopia and eliminated, but I also felt proud of my country, the United States. A smart, well-educated, savvy immigrant community from Africa is the second. Just words. So there are immigrants, Africans from Central Africa, from Rwanda, Uganda, DRC, that invited me to Detroit, Michigan at the end of April to try to learn how the Ethiopian community did this. And that is exactly what I'm going to be talking about, how people managed to work together and how educated people were also politically smart. That you weren't only demonstrating in front of the State Department, but you were visiting your members of Congress, you were learning about the legislation, you were doing the smart thing to make this system work for you, and today it did. Among you, I see some of my survivors. Again, we call them survivors of torture, not victims of torture. Some of them are here. We don't identify them because sometimes they don't want to be known because of what could happen to their families. But this gives me some hope that torture this will be the beginning of the end of torture. And I want to conclude by saying many other organizations, there's 12 of us all together, have worked just as hard as TASK. And I'm only taking credit for one congressman. We got about 25 congressmen. The only one I'm taking credit for is mine, Anthony Brown, from Maryland. So our survivors went into congressional offices and they told their stories from the heart about what happened to them, and that is how we got, but so many other organizations, Ethiopia diaspora groups, human rights groups, were involved in this great effort. So I want to conclude by just saying that this is just the beginning. We have a lot more work to do in order to see changes on the ground. That's what we want to see. Thank you, Olivia, for being our best friend, and we're going to continue to work with you. Thank you so much. There's about 10 of them in this room. ለሀያ ዓመት ሙሉ የማውቀውን ጓደኛዬን በተለይ በሰብአዊ መብት ጉዳይ ላይ ቀንም ሌሊትም ሲሰራ የኖረ ጓደኛዬም አስተማሪ የሚሆነውን ዲያቆን ዮሴፍን አቀርብላችኋለሁ። ማንሳት በሕይወታችን ውስጥ በአጥንታችን ውስጥ ተቀርጾ የሚቀር ቀን ነው። ይህን ቀን ላደረገ አምላክ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለፈጣሪ እግዚአብሔር አሜን።
ለኢትዮጵያ አምላክ ምስጋና ይድረሰው። አሜን። አቤት አንተ አምላክ ምንኛ ወደር የሌለህ አምላክ የሚሰቃዩትን የምታይ ያለቀሱትን እንባ የምታይ የራሔልን እንባ የቀዳ የኢትዮጵያን እንባ ያየህ ጩኸቱን ለቅሶውን ምሬቱን ብዙቱን ሁሉ ያየህ አምላክ ሰው ጀምሮ ሞክሮ ካቃተው በኋላ አንተ ሁልጊዜ ደርሰህ ኢትዮጵያን ከገደል ከእሳት የምታወጣ አምላክ ለዘላለም የተመሰገንክ ሁን። አሜን። ምስጋና ይድረስህ። አሜን። እሱ ነው ከመሃላችን እሱ መልእክተኛውን ሄድ ብሎ ከላከ ጀማሪው ጭራሹ እሱ በመሆኑ በሱ የታመነ ባዶ እጁን አይመለስም። ስለዚህ ማን ነው ይሄንን ያደረገው ብሎ ሲጠይቋችሁ እግዚአብሔር በሉ። እግዚአብሔር በሉ። ሰው እኔ ነኝ የሚል ካለ ከሱ ይውሰድ። ምክንያቱም ኢትዮጵያ ብዙ ገና እግዚአብሔር የሚያስፈልጋት ኃይሉ ከሱ የመጣውን ሁሉ በበረከት የምንቀበለው ገና ብዙ ጣጣ ሁሉ ስላለብን አሁንም ለዚህ አምላክ ምስጋና ይድረሰው። አሜን። አሜን። እንግዲህ ወዳጆቼ በእውነት ይሄ ጅምር አመት ሆኖናል፣ አመት ተኩል ሆኖናል እና ተስፋ አድርገን የተነሳ ነው። በእውነት በዚህም በሀገር ውስጥ ባሉ የአገሩ መሪዎች እና የህግ አማካሪዎች ጉዳዩን ምን ለኢትዮጵያ እንዴት አድርገን መድረስ እንችላለን በሚል አንድ ወቅት ነበር እና እሱን እንደው ለታሪክም ማስቀመጥ ስለምፈልግ ነው። በኢሬቻ በዓል ላይ ወገኖቻችንን የእኛን ህዝባችንን ኢትዮጵያኖችን በፈጁበት ወቅት አታክ ሄሊኮፕተር ሰብስበው በአንድ ቀን 700 ኢትዮጵያኖችን ባረዱበት ወቅት በማግስቱ ምን እናደርግ ብለን እኛ ራሳችን በተጨነቅንበት ጊዜ ሰላማዊ ሰልፍ እናደርግ ብዙ ሰላማዊ ሰልፍ አድርገናል፣ ሞክረናል። የሚደክሙ ወገኖቻችን በየቀኑ የሚወጡ በፀሐይ በዝናብ እየወጡ የሚታገሉ ከዛ የተለየ ነገር ምን እናድርግ ስንል እስቲ እንግዲህ የህግ አማካሪዎች ጋር ሄደን እዛው አጠገባችን ያሉትንም ወዳጆቻችንን እንዴት አይናችሁ እያየ እንደዚህ አይነት ፒውር ኢቭል የሆነ ሲስተም በታክስ ገንዘብ ዶላር ገንዘብ በታክስ ከሚሰበሰብ ገንዘብ አውጥታችሁ በነፃ ትሰጣላችሁ? ይሄ እነሱ የሚፈጽሙት በሰብአዊ ህዝብ ላይ የሚያደርጉት ሰቆቃ እናንተም ባለቤት ሲያደርጋችሁ እንዴት ዝም ብላችሁ ታያላችሁ ዘንድ ብለን ስንጠይቅ ይህ አሁን ዛሬ ያያችሁት the honorable Mike Kaufman በተራነው አደባባይ ላይ ለኢትዮጵያ ህዝብ ይሄ መንግስት የኢትዮጵያን ህዝብ እያረደ እየፈጨ በእኛ በምንሰጠው ገንዘብ አታክ ሄሊኮፕተር ሰብስቦ የኢትዮጵያን ህዝብ እየጨረሰ ፍርድ ቤት እስካላቀረብን ድረስ እኔ በእጄ ጽፌ አርቅቄ ከአሜሪካ የሚሄድ ማንኛውም አይነት እርዳታ የሚቆምበትን ነገር ለእናንተ ዛሬ ቃል ኪዳን እገባለሁ ብሎ ሲለን እኛም ይሄን የምታረግ ከሆነ አብረን እስከ መጨረሻው እንሰለፋለን ብለን እግዚአብሔር ይመስገን ኮሎራዶ ይጀመር እንጂ ከአጽናፍ እስከ አጽናፍ ከሰሜን እስከ ደቡብ በሁሉም ምድር አሜሪካ በሙሉ ያላችሁ ብርቅዬ የኢትዮጵያ ልጆች ይህችን ቀን ሳታልፉ የደረሳችሁ ክብር ምስጋና ይድረሳችሁ። አሜን። ለኢትዮጵያ ደርሳችኋል። አገሬን ጥዬም በወጣ አገሬን አልረሳም ብላችኋል። ስለዚህ የእናንተ የኢትዮጵያኖች የቁርጥ ቀን ልጆች የእናንተ ጥሪ አይሆንም ሲሏችሁ፣ አሜሪካ ተቀምጣችሁ ኢትዮጵያ ነጻ አታውቁም ሲሏችሁ አይደለም በፊታችን ቆሞ ጸረ ኢትዮጵያን የሚያጠፋ ኃይል የኛ ህዝብ ሲዋጋ ከጀርባው ስንቅ አቀባይ የሆነው መንግስት የኔ ታክስ ገንዘብ እየተከፈለው መዋጮ የተሰጠው
እንዲረዳ አላረግም ብላችሁ ቁርጠኝነት በማሳየታችሁ እዚህ ደርሰናል። ስለዚህ ይችን እንደ ጠብታን ንያት እንደ ዳውን ፔመንት ንያት ሲቪክ ኢንጌጅመንትን የመሰለ በፍጹም ምንም አይነት ኃይል ለማንም ግለሰብ ለማንም ዜጋ ተሰጥቶ አያውቅም በዲሞክራሲ ዓለም እንደመሆኑ ዛሬ የቤት ስራ እንደሰጣችሁ እንዶ ይፈቀዱልኝ በኢትዮጵያ ስም በዛሬ ደስታ በተጎናጸፈበት በኢትዮጵያኖች ሁሉ ስም ልጠይቃችሁ ከ435 የኮንግሬስ አባሎች 110ዎቹ የዚህ ረቂቅ አይባልም ካሞዲያ ህግ ነው ህግ የዚህ ህግ ባለቤት ሆነዋል 110 ኮስፖንሰሮች ሆነዋል ስለዚህ እናንተ የኢትዮጵያ አምባሳደሮች በአሜሪካ ውስጥ የምትገኙ በሙሉ በዲስትሪክታችሁ ይሄንን ቢል ኮስፖንሰር ያደረገ ባለቤት ያደረገውን ተጠሪያችሁን በኢትዮጵያ ስም ሄዳችሁ እግዚአብሔር ይስጥህ በሉት በሉትና አሁንሳ በኖቬምበር ላይ ትወዳደራለህ በላችሁ ጠይቁት አዎ ካላችሁ በኢትዮጵያ ስም ቮለንተሪ ሁኑ ግቡና መራጭ አስመራጭ ሁኑ ይሄንን ካደረግን ይሄ ሰው ታላቅ ሰው ነው ለኢትዮጵያ ትልቅ ውለታ ያዋለ ሰው ነው ምንም እኛ ውለታ ሳንውልለት እሱ ውለታ ያዋለልን ሰው ነው ግን አንድ ነገር ልንገራችሁ ስለሚወደን ብቻ አይደለም ይሄንን የሚያደርገው ሚስጥሩ ምንድነው 4 አመት ሙሉ ካጠገቡ አልጠፋንም በምርጫ ሁሉ እኛ የዞርን ካንቫስ ያደረግን እንዲመረጥ አስደርገነዋል ባለፈው ምርጫ ሪፐብሊካን ሆኖ ሂለሪ ክሊንተን በ30,000 ድምጽ ስታሸንፍ በሱ ያለበት ዲስትሪክት ውስጥ 12,000 ድምጽ አግኝቶ ያሸነፈው በኢትዮጵያኖች ብርታት ነው ደስ ይበላችሁ ከኔም ከናንተም በላይ 24 ሰዓት እየተዋጋ ዛሬ ጧት ሁሉ ወግ ነበር እንግራችሁ ይሄንን ለማፍረስ ይሄ ሴኔተር ኢንሆፍ የሚባል ሰው ቮት አጌንስት ብሎ ሴኔት ተቀምጦ ኮንግሬስ ውስጥ ያሉትን ሰዎች ሎቢ ያደርግ ነበር ለወያኔ ሲል ይኸውላችሁ ይሄንን ሁሉ አሸንፎ ያደረገበት ምክንያት የሲቪክ ኢንጌጅመንት ነውና ይችን እንድታረጉ ጠይቃለሁ አርጉ የምፈልገው ነገር ምንድነው በእውነት ታላላቅ የደከመዋል አንዳንዶቻችን ምናልባት በስም ተደጋግመንም ደግሞ አሰልቺ በሆነ ኢንተርቪው ላይ መተን ስላያችሁን ታውቁ ይሆናል ግን ያልተሰሙ ደግሞ አርበኞች አሉ በመሃላችን እና እነሱ በተለይ የኢትዮጵያን አድቮኬሲ ኔትወርክ በዶክተር አርያም የሚመራው ትልቅ ውለታ ለኢትዮጵያ የዋሉ ናቸው ከኛ ጋር ተቀምጠው በ50 ስቴት ውስጥ ይሄንን HR128 ከኮሎራዶ አውጥተውት እናንተ መሃል ሁሉም ቦታ ያቀጣጠሉ አርበኞች ናቸው ሶስተኛ መነሳት ያለባቸው ደግሞ የዋሽንግተን ዲሲ መቼም ስለነሱ ተናግሬ አይበቃኝም በእውነት ነው ብላችሁ እየታሰሩ በረዶ እየጣለባቸው ሰዎች ሁሉ ሰለቻችሁን ስትሏቸው ማንም በማያቸው ወቅት ላይ ለኢትዮጵያ ቆሞ የሚጮሁ የሚንገላቱ እነኚህን ኃይሎች እባካቸው አንድ ጊዜ አመስግኑልኝ አቶ ጀማልና አቶ መሐመድ እውነተኛ ወንድሞቻችን ሆነው ከኛ ጋር አንድ ቀን ሳይለዩ ለኢትዮጵያ አንድነት እና ለኢትዮጵያ ፍትህ ለሰባዊነት ሁሉ አንድ ላይ ሆነው ከኛ ጋር መስዋዕት የሚከፈለውን ሁሉ ላደረጉ ለነዚህ ጀግኖችም አንድ ያጨብጭቡልኝ ላሰለቻችሁ አልፈልግም በመጨረሻ ግን በእውነት ነው የምላችሁ አንድ ነገር እንደው መታሰቢያ እንዲሆን እንፈልገው ነገር አለ ይሄው ምንድነው ይሄንን ጉዳይ ዛሬ የHR128 ኮንግሬስ ላይ አልቋል
በ100% ድምጽን ያገኘ ነው። ልብ ብላችሁ አስታውሳችኋል? በ65% ድምጽ ብቻ ያልፋል የተባለው ነገር ቅድም እንዳጋጣሚ ኮንግረስ ኮፍማን መጥቶ ከዛ ከጋለሪው አውጥቶኝ አንድ ነገር ልንገራ አለኝ። የእነሱን ሪፕሬዘንት የሚያደርጋቸው ስቲቭ የሚባል ኮንግረስመን ነበረ። እስካሁን አልመጣም፣ ምክር ቤት አላየነውም፣ ፈርቶ ቀርቷል። እሱ አለኝ ታዲያ ምንድነው የሚያጣ ስለው አይ ከሌለማ እኛ ዝም ብለን እሱ የለምና ፎርፊት አድርጓልና አፍሮ ቀርቷልና we're going to ask for unanimous consent ማለት 100% ተቃውሞ ከሌለ ነውና በእውነት እነዚህ ቅድም ያልኳችሁን አደራ ያልኳችሁን እነዚህን የ110 የዚህን ቢል ባለቤቶች ግን ኢትዮጵያኖች ሁሉ ባላችሁበት ቦታ ሄዳችሁ እግዚአብሔር ይስጣችሁ ማለት የታሪክ አደራ አለባችሁ። እሱ አድርገው ኮንታክታቸው ቢላክ እኛ ግሩም ነው። የእኛ ድረገጽ ላይ ያለ HR128 128.org ላይ ብትሄዱ ስፖንሰሮቹን በሙሉ ታገኛላችሁ። እሱ ረጅም ከሆነባችሁ ጉግል ላይ ሄዳችሁ HR128 ስትሉ ዝርዝሩ በሙሉ ይወጣል። ስለዚህ ኢትዮጵያን ሁሉ ከአጽናፍ እስከ አጽናፍ አሁን ዘንባባን ዝንጣፌ ይዛችሁ ሄዳችሁ አይብላችሁ ከዚህ ችማማት ሳምንት ውስጥ አልፈን የብስራት ይዘን የምንሄድበት በኩራት በማን ነው የምንኮራው? በእግዚአብሔር ይስጣችሁ። ሳትሰለችሁ በቃኝ ሳትሉ ለደከማችሁ ሁሉ ክብር ምስጋና ይድረሳችሁ። ለመድኃኔዓለም ወደር የለው ምስጋና እንደገና ይድረሳል። እሺ፣ የሰራዊቱ ድምጽ ሬዲዮ በቀጥታ ከቦታው ያስተላለፈው ምስል እዚህ ላይ ያበቃል። እንግዲህ ጨርሰናል። በጣም አመሰግናለሁ። እንኳን ደስ ያላችሁ ኢትዮጵያውያን ወንድሞቼ። መልካም ጊዜ።